ተሸጠው ቤተ ክርስቲያንን ያሰሩት ደግ አባት ብዙዎች ራሳቸውን አንግሰው አጥማቂ ነብይና ትንቢት ተናጋሪ ነን እያሉ በሚያጭበረብሩበት በዚህ ዘመን እንደ አባ መፍቀሬ ስብእ ያሉ ደግ አባቶች ደግሞ አልጠፉም። ክብር ስትሰጣቸው እግዚአብሔር ይክበር ብለው ውዳሴ ከንቱን የማይፈልጉና ውድቀት እንዳያገኛቸው ምስጋናን የማይሹ አባቶች ሞልተዋል። አንዳንዶቻችን ከምክሩ ይልቅ ስድቡ ስለሚቀናን እንጂ በየአካባቢያችን አባ መፍቀሬ ስብን የመሰሉ አባቶች አሉ። እኛ ግን ምልክትን ሽተን ተአምራትን ፈልገን ከእግዚአብሔር ይልቅ ግለሰቦችን ስንከተል እንውላለን። እውነተኞችን የእግዚአብሔር ምርጥ እቃዎች ለማወቅ የአባ መፍቀሬ ስብን ትህትና እንሆ። አባ መፍቀሬ ማን ናቸው? አባ መፍቀሬ ስብን ማን እንደሆኑ ለመግለጽ ዲያቆን ዳንኤል ክብረት በአንድ ወቅት የተሸጡት አባት በሚል ርዕስ ስለ እሳቸው በአዲስ ጉዳይ መጽሔት ላይ የጻፈውን ጽሑፍ ላቀርብላችሁ። በአውሮፓ ክርስቲያኖች ዘንድ የታወቀ አንድ የአራተኛው መቶ ክፍለ ዘመን ታሪክ አለ። ድሆችን እጅግ የሚወድ የተቸገሩትን ለመርዳት ምንም ነገር የማያግደው ከእርሱም አብልጦ ለቻችን ለሌሎችን የሚሞት አንድ ሰው ነበረ። ይህ ሰው በበጎ ምግባሩ የተነሳ ስሙ ተረስቶ እሁ ቅዱስ፣ ቅዱሱ ወንድም እየተባለ ነው የሚጠራው። በታሪክ ድርሳናትም የተመዘገበው በዚሁ ስም ነው። ሰርቶ የሚያገኘውን ምንም ለሌላቸውና ለምነው እንኳን ለማግኘት አቅም ላነሳቸው በመስጠት ይታወቅ ነበር። አንድ ጊዜ ይህ ደግ ሰው የሚሰጠው ነገር አጣ። ብዙ ችግረኞች ደግሞ መልካም ዜናውን ሰምተው ጥቂት ነገር ለማግኘት ወደ እርሱ ዘንድ መጡ። ምን ይስጣቸው? የሚያያቸው አካል ጉዳተኞችና አረጋውያን ሌላ አማራጭ የላቸውም። ብዙዎቹ ገንዘቡን ከጨረሰ በኋላ ከሩቅ አገር ሳይቀር በመምጣታቸው አዘኑ። መመለሻ እንኳን የላቸውም ነበር። በመጨረሻ እሁ ቅዱስ አንድ ውሳኔ ላይ ደረሰ። እኔን ሽጡኝና ተካፈሉ አላቸው። እነዚያ ችግረኞችም ምንም አማራጭ ስላልነበራቸው እርሱን በባርነት ሸጡትና ገንዘቡን ተካፈሉ። ይህ ታሪክ በታሪክነቱ ሲወሳ የኖረ ነው። አንዳንዴ ግን ታሪክ ራሱን ይደግማልና አንድን ታሪክ የሚካፈሉ ሁለት ሰዎች በሺ ዘመናት ልዩነት ውስጥ ሳይቀር ይፈጠራሉ። እነዚህ ኢትዮጵያ ውስጥም እንደ እሁ ቅዱስ የተሸጡ ሰው አሉ። እዚያ ደቡብ ወሎ ደሴ የምትታወቀው በፍቅር ከተማነቷ፣ ኢትዮጵያ በባህላዊ ዜማዎች አምባ በመሆኗ፣ በንጉስ ሚካኤል ታሪክና በአይጠየፍ አዳራሽ በዘመናዊ የኢትዮጵያ የመንግስታት ታሪክ ውስጥ በያዘችው ቦታ ብቻ አይደለም። ብዙ ያልተነገረላቸው በደሴ ተራሮች ላይ የሚያምሩ የሚንቀሳቀሱ የሚተነፍሱና ህይወት ያላቸው የደሴ ውድ ቅርስም አሉ። እኒህ ሰው የትውልድ ቦታቸው ወሎ እንዳልሆነ በቅርበት የሚያውቋቸው ይናገራሉ። ምናልባት ወደ ሰሜን ሸዋ አካባቢ እንደሚሆን ይገመታል። እስካሁን ግን የተወለዱበትን ቦታና ዘመን በእርግጠኝነት የሚያውቀው የለም። እርሳቸውም ሃይማኖታቸውና ምግባራቸው እንጂ ሰው ትውልዳቸውና ጎሳቸውን እንዲጠይቃቸውም እንዲያውቅላቸውም አይፈልጉም። ከጥንት ጀምሮ የሚያውቋቸው የደሴ ከተማ ሽማግሌዎች ግን እርሳቸውን ያወቁትን ጊዜና በዚያ ጊዜ የስንት ዓመት ሰው ሊሆኑ እንደሚችሉ በመገመት እድሜያቸውም በሰባና ሰማንያ መካከል ይገምቱታል። ወደ ጎንደር ለትምህርት ሲሄዱ ደሴ ደረሱ አሉ። እዛ የፈረሱ አብያተ ክርስቲያናትና የተጎዱ ሰዎችን አዩ። እዚህ በተግባር የሚሰሩ ስራ እያለ እዚያ የቃል ትምህርት ለመማር ምን ወሰደኝ ብለው እዚያው ደሴ ቀሩ አሉ። እኒህ ሰው የሚታወቁት በስራና በፍቅር ነው። በደሴ ከተማ የሚገኙትን አብያተ ክርስቲያናት በማሳነጽ ታሪክ ሲዘክረው የሚኖረው አሻራ አኑረዋል። እንዲያውም እርሳቸው ካልገቡበት የሚሳካ አይሆንም ብለው ደሴዎች እስኪገምቱ ድረስም ደርሰዋል። እርሳቸው ካዘዙ
ምድርም ትታዘዛለች እንኳን ሰው ይበላል እርሳቸው ካዘዙ ምድርም ትታዘዛለች እንኳን ሰው ይባላል የእርሳቸው በጎ ስራ ግን በዚህ የሚቆም አይደለም የተቸገረና የተጨነቀ ሰው ካገኙ ግንባር ቀደም ደራሽ ናቸው ለእርሳቸው ዘርና ሃይማኖት ሰውን ለመርዳት መመዘኛዎች አይደሉም ሰውነት ብቻ ይበቃቸዋል ይህ ድርጊታቸው ከመከራ ያወጣቸው ከችግር የታደጋቸውና ህይወታቸውን ያቀናላቸው ሰዎች ስለኚህ አባት ሲያወሩ ከማያቋርጥም ባጋር ነው አንዳንዶች እንዲያውም ከንግግር ይልቅ እርሳቸውን ያስቡ ዝም ብለው በማልቀስ ይገልጿቸዋል መቼም ለአንዳንዱ አብዝቶ አይደል የሚሰጠው እርሳቸው የአካባቢ ጥበቃ አርበኛም ናቸው በዚህ የእርጅና አድሚያቸው እንኳን መኮትኮቻ እና መቆፈሪያ አካፋና ባሬላ ይዘው በደሴ ተራሮች ላይ ዛፍ ሲተክሉ ይውላሉ ደሴን በአራቱ ማዕዘን ስታዩት አረንጓዴ ብትሆንባችሁ አትገረሙ እርሳቸው ከ60 ዓመት በላይ ለፍተውላት ነው ለእርሳቸው ዛፍ የሚቆርጥ አርቶ ቀጠለ የሚበጥስም የማርያም ጠላት ነው አይከፈላቸው አልተመደቡ ደብዳቤ የሰጣቸው የለም እርሳቸው ግን የሀገሬ መራቆት የኔ መራቆት ነው ብለው ደሴን ሲተክሉና ሲንከባከቡ ይኖራሉ ለዚህ ድንቅ ተግባራቸው የወሎ ዩኒቨርሲቲ ዝግጅት አዘጋጅቶ እውቅና ሰጥቷቸዋል የኝን አባት ስም የሚያውቀው የለም ስማቸው ተረስቷል ስማቸው የተረሳው ህዝብ ሌላ የፍቅር ስም ስላወጣላቸው ነው ህዝብ የንቀት ስም የውርደት ስም የፍርሃት ስም ይሰጣል ለጠላው ህዝብ የፍቅር ስም የክብር ስም የቁልምጫ ስም ይሰጣል ላፈቀረው ለእርሳቸውም ወላጆቻቸው ያወጡላቸውን ስም የሚያስረሳ ስም ሰጥቷቸዋል መፍቅሬ ስብህ ወይም ሰውን የሚወድ ሰውም የሚወደው የሚል ስም አባ መፍቅሬ ስብህ ይባላሉ ድፍን ደሴ ይታዘዝላቸዋል ንጽህናቸውና ሰው ወዳጅ መሆናቸውን ይመሰክርላቸዋል ሙስሊሙም ክርስቲያኑ እኩል ልጃቸው ነው የግሸንን መንገድ ሲያሰሩ በደሴ ከተማ የታወቁት የሙስሊም ባላብት 50 ሺህ ብር ሰጡኝ ብለው ነግረውኛል ቤታቸው ስትገቡ ትደነቃላችሁ ወንበርና አልጋ ነው ያላቸው አልጋው ላይ መጻሕፍት በክብር ተደርድረዋል አልጋ ለንጉስ ነው ለነገስታቱ ደግሞ መጻሕፍቱ ናቸው አልጋው ላይ የሚኖሩት እነርሱ ናቸው ይላሉ ሰው ለሀገሩና ለወገኑ መልካም ሲሰራ ካዩ የለበሱትንም ካባ ቢሆን አውልቀው ይሸልማሉ ስለእርሳቸው ሲነገር አይወዱ እንጂ ስለመልካም ሰዎች ተናግረው አይጠግቡ አንድ ቀን እንዲህ ሆነ የደሴ ገብርኤል ቤተክርስቲያን ተጀመረና ለመጨረስ ገንዘብ አጠረ ወዲህ ቢባል ወዲያ ገንዘብ ከየት ይምጣ የደብሩ አስተዳዳሪ አውጥተው አውርደው አንድ ሐሳብ አመጡ አባ መፍቅሬ ስብህ እንደ እሁ ቅዱስ መሸጥ አለባቸው ሄዱና አማከሯቸው አባ እርሶን ሸጠን የገብርኤልን ቤተክርስቲያን ልንጨርስ ነው አሏቸው እኔ ምን አውጥቼላችሁ አሉ ገርሟቸው በደንብ ያወጣሉ ብቻ ለመሸጥ ይስማሙልን አሏቸው ካወጣው እንኳን አንድ ጊዜ 10 ጊዜ ልሸጥ አሉ አባ መፍቅሬ ስብህ በእርሳቸው ስም የእርሳቸው ፎቶና ስም ያለበት ቶምቦላ ተዘጋጀ ድፍን ደሴ ሙስሊም ክርስቲያኑ ተሻምቶ ገዛው መፍቅሬ ስብህ አይደሉ ያልታሰበውን ጨምሮ ከ2 ሚሊዮን ብር በላይ ተሸጡ አባ መፍቅሬ ስብህ ሌሎቹ የሀገር ሀብት ቅርስና ታሪክ በሚሸጡበት ዘመን አባ መፍቅሬ ራሳቸው ለሀገርና ለወገን ለእምነታቸውና ለዓላማቸው ሸጡ ሌሎች በቤተ እምነቶች ውስጥ ተደብቀው ለጥቅማቸው ሲሉ የምዕመናንን ገንዘብ የሚበሉት ዘመን ለምዕመናን ሲሉ አባ መፍቅሬ ስብህ ተሸጡ ሌሎች በጎቻቸውን ለራሳቸው ሲሸጡ አባ መፍቅሬ ግን ለበጎች ሲሉ ራሳቸውን ሸጡ እልም ባለ በረሃ ውስጥ የምትገኝ ቀዝቃዛ ምንጭ ተስፋ የቆረጠውን ሁሉ እንድታረካ ታማኝና ህዝብን መውደድ በዓላማ መኖርና ለዓላማ መስራት እየጠፋ ባለበት ዘመን እርሳቸውን ማየት እንደዚህ ነው ለ18 አመታት ተሸጠው በመስራቅ አፍሪካ ትልቁንና በጥበብ ያጌጠውን የመላእከ
ብስራት ቅዱስ ገብርኤል ካቴድራል ሰሩ። አባ መፍቀሬ በየአመቱ ድንኳን ደኩ ነው ምንጣፍ አንጥፈው እንደ አባታችን አብርሃም የግሸን ተጓዦችን ተቀብለው እግር አጥበው የሚሸኙ ደግ አባት ናቸው። ምንጣፍ የሚነጠፍላቸው ግብር የሚገበርላቸው የእግር ጣቢያቸው ለበረከት የሚጠጣላቸው ትንቢተኞች ግን በእኛ ዘመን አሉ። ቅድስት ቤተ ክርስቲያናችንን ያስተማረችን እንደ አባ መፍቅሬ ስብ እንድንሆን አይደለምን? የአባታችን የአባ መፍቅሬ ትህትና ይደርብን። ከዓለም ዘውድ ካሳሁን የፌስቡክ ፔጅ የተወሰደ።